ሰላም እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ማሳያችሁ አፕሊኬሽን ኮዴክ ነው። ኮዴክ አሪፍ አፕሊኬሽን ናት። እንዴት አድርገን አንዳንድ ምስጢራዊ የሆኑ ስልክ ቁጥሮች ፋይሎች ሊሆን ይችላል። ፋይሎች ስላችሁ በእንት የምታስቀምጡት አሁን ለምሳሌ ኖትስ ላይ ገብታችሁ የቀን ውሏችሁን ሊሆን ይችላል የፈለጋችሁት ነገር ጽፋችሁ ያን ነገር እንዴት አርግቼ ነው የምደብቀው ወይም ደግሞ ለመደብቀው ሲሆን እንዴት ነው ኢንክሪፕት ማድርገው እናንተ ብቻ ያን ነገር እንድታነቡት ማድረግ የምትችሉበት ነው ዛሬ ማሳያችሁ ማለት ነው። አሁን ለምሳሌ ይሄን ብታዩት here a list of the button command for some popular brand ምናምን ያለ አሁን ይሄ የተጻፈ ነገር ነው። አሁን ይሄን ጽሁፍ ሌሎች ሰዎች እንዳያዩት ከፈለጋችሁ ኖርማል ጽሁፍ ነው ግን ኢንክሪፕት ታረጉታላችሁ ትቀይሩታላችሁ። እንዴት አድርግቼ ነው መቀየር የምችለው የሚለው ነው ማሳያችሁ። መጀመሪያ ሰሌክት ታረጉታላችሁ ጽሁፉን ይሄው ከፈለጋችሁ ሙሉን ከፈለጋችሁ እስከ በተን እስከሚለው ድረስ ከፈለጋችሁ ደግሞ ይሄው ሙሉን እንዲህ ታረጉና ከት ነው የምትሉት ከት ትሉታላችሁ። ከት ካላችሁ በኋላ ባክ ትሉትና የኦሪጂናሉን ይሄው እዚህ ጋር ይሄ ያለ እዚህ ጋር ትደልቱታላችሁ። ከት ብላችሁታል ያው ደለታችሁት ዲሌት። እንግዲህ እንደዚህ ከደለታችሁ በኋላ እቺ ኮዴክ አፕሊኬሽኗን ከጉግል ፕሌይ ላይ ሊሆን ይችላል ከሌሎች ዌብሳይት ላይ ታወርዱና ትገባላችሁ። ከዛም በመቀጠል እዚህ ጋር እንደምታዩት እዚህ ጋር ልክ ከፍቱት እንደዚህ ነው የሚመጣው። እዚህ ጋር 3 ሰረዝ አለ ትነኩታላችሁ። ይሄን አሳያችኋለሁ በኋላ። እዚህ ጋር ግን አሁን ምንድነው የምታደርጉት? እቺን ትነካላችሁ ጫን ትላላችሁ። ከዚህ ጋር ፔስት የምትላለች ፔስት ታረጋላችሁ። እንግዲህ አይታችኋል እዚህ ጋር ፔስት ስታረጉ እዚህ ጋር ፔስት አርግታችኋል ሶኒ ኤክስፕሪያ ምናምን ያለ ማለት ነው። አያያችሁ እዚህ ጋር ደግሞ በቁጥር ነው የተቀመጠው። ይሄ ቁጥር ማለት ይሄ ያስገባችሁት ኢንክሪፕት ሆኖ ያስገባችሁት ጽሁፍ ኢንክሪፕት ሆኖ ነው የገባው። ስለዚህ ይሄንን እዚህ ጋር እንደምታዩት የኮፒ ምልክት አለ ኮፒ ትሉታላችሁ። ያው ኮፒ ሆኗል። የላይኛውን ሳይሆን ኮፒ የምታረጉት የታችኛው ማለት ነው። ዲኮድ ይሆናል። እሺ ወጣችሁ ያው ገባችሁ ኖትቡካችሁ ላይ አዲስ ታረጉና ጫን ብላችሁ ፔስት ትሉታላችሁ። እንደምታዩት አይታችኋል እዚህ ጋር የምታዩት ቁጥር በጣም የተደበለቀ ቁጥር ነው እንጂ ጽሁፍ አታዩም። ይሄንን ሴቭ አድርጉት። ያው ራይት አድርጉትና ያው ሴቭ ሆኗል። ከዛ አሁን ይሄንን በፈለጋችሁበት ሰዓት ወደ ጽሁፍ ቀይራችሁ ለማየት ከፈለጋችሁ ትገባላችሁ። ቅድም እንደነገርኳችሁ ኤዲት ታረጉትና ሰሌክት ታረጉታላችሁ ማለት ነው። እዚህ ጋር እንዲህ ታረጉና ሰሌክት ኦል ከዛ ከት ካላችሁት በኋላ እዚህ ጋር የራይት ምልክቷን ተናቀን ባክትሉና ይሄ ቁጥሩ እንዳለ ይሁን ውጡና ኮዴክ አፕሊኬሽን ውስጥ እንገባለን። ከዛም በመቀጠል እዚህ ውስጥ ከገባን በኋላ ከዛም በመቀጠል እንደምንታን የምናደርገው እዚህ ላይ ተናኩትና ጫን ሄው ፔስት በጣም ይቅርታ እሱ ጋር ፔስት የምታረጉት በጣም ይቅርታ ፔስት የምታረጉት ከታች ነው። እዚህ ጋር ዲኮድ የሚለው ላይ ነው ፔስት የምታረጉት ያው ከዛ ፔስት ታረጉት ከላይ እንደምታዩት ጽሁፉ መጥቷል ማለት ነው። ከዛ ይሄው ማንበብ ትችላላችሁ በፈለጋችሁ በጊዜ ላይ ይሄው ማንበብ ትችላላችሁ እንደምታዩት ከሆነ ማለት ነው። ስለዚህ በእንደዚህ አይነት መልኩ የፈለጋችሁትን ነገሮች በእንደዚህ አይነት መልኩ ኢንክሪፕት ማድረግ ትችላላችሁ ማለት ነው። እሺ አሁን ለምሳሌ ስልክ ቁጥር ብንጽፍ 09 አሁን ለምሳሌ 41 አሁን ይሄ የራስ ስልክ ቁጥር 41 05 73 32 ብለን ብንጽፍ እንደምታዩት ከሆነ እንደዚህ አርቶ ነው የመዘገበልን ከታች እዚህ ጋር እንደምታዩት ከሆነ ማለት ነው። ሰሌክት ያደረኩት እንደምታዩት የፈለጋችሁት ነገር ኖትቡካችሁ ላይ ሊሆን ይችላል ወይም ደግሞ በዶክመንት አስቀምጣችሁት የሆነ ነገር በእንደዚህ አይነት መልኩ ትደብቁታላችሁ ማለት ነው። ይሄ ነው አንድ አገልግሎቱ። ሌላኛው አገልግሎቱ ደግሞ እዚህ ጋር የምናየው እዚህ ጋር እንደምታዩት ይሄንን እንነካለን። ከዛ የፈለግነውን ነገር አሁን ለምሳሌ
ኢንክሪፕት እንዲያደርግ ነው የፈለግነው ነገር እንጻፋለን። ለምሳሌ ስሜን ራሴን ልጻፍ ያው ናታን ብለን ስንጽፍ የሚያስቀምጠው እንዴት ነው ኦፍሰት ካለ በኋላ 1 OBUIBO ወይም ደግሞ ከታች ኦፍሴት ቱ PC VJCP ብሎ ነው ያስቀምጠው። የፈለጋችሁትን ነገር እናንተ መጻፍ ትችላላችሁ። የፈለጋችሁትን ነው እንደምታዩት እኔ አሁን ለምሳሌ እሺ ቀላል ምሳሌ ልስጣችሁ። አሁን how to use fish phone ብዬ ሳስቀምጥ ከታች እንዴ ብሎ ነው ያስቀመጠው በሌላ እንትን ያስቀምጥ። ከዛች ኮፒ እናደርጋታለን። ያው ኮፒ ሆኗል ማለት ነው። አሁን ይሄው መጣን አዲስ እንትንና ፔስት እንላታለን። እንደምታዩት ከሆነ ይሄ ኢንክሪፕት ሆኗል ማለት ነው። እሺ ይሄንን እስቲ ኮፒ እናድርገውና ከት ወይ እናድርገውና መተን እዚህ ላይ መተን እናጠፋውና ይሄንን ኢንክሪፕት ላይ የነበረውን ዲክሪፕት እናደርገዋለን። ከዛ ጫን እንልና ፔስት እናደርገዋለን። እንደምታዩት ከሆነ እዚህ ጋር መጥቷል። ይሄው ከዛ ቺን የመጀመሪያውን ነው ኮፒ እናደርጋታለን። ይሄው ከዛ መጣን እዚህኛው ላይ መጣን። ከዛ ይሄው ፔስት እናደርገው። ያው how to use fish phone ብሎ ቁጭ አርቶልናል ማለት ነው። በእነዚህ መልኩ እንግዲህ አንድን ፋይል ኢንክሪፕት ማድረግ እንችላለን። ቁጥሮችን ሊሆን ይችላል፣ ፋይሎችን፣ ኖትቡካችሁ ለምጽፉት ነገር በእንደዚህ አይነት መልኩ ኢንክሪፕት ማድረግ እንችላለን ማለት ነው። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። የፈለጋችሁትን ጥያቄ በኮሜንት በኩል ጻፉልኝ። አመሰግናለሁ።